የተወደዳችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነው ሰዓታችን ጠብቀን የምሽት ዜናዎችን ወደ እናንተ ልናደርስ ስቲሮችን ተገኝተናል ከማምሻ መረጃዎቻችን ጋር አብራችሁ ቆዩ እንደተለመደ ሁሉ ኢትዮ 36 ኒውስ ቻናል መረጃዎችን ማድረስ የምትጀምረው ለምሽቱ የደረሰን አባይት ዜናዎችን በማስታወቂያ ይሆናል ስለሆነም ዋና ዋና ዜናዎቻችን ነው አሁን እስከ ምሽት በደረሰን መረጃ መሰረት ዛሬም በአማራ ክልል በተለያዩ ከተሞች ሰፋ ያለ ጦርነት እየተካሄደ ስለመሆኑ ከተለያዩ ከተሞች የሚደርሱን መረጃዎች ያመላክታሉ በአማራ ክልል በተለይ ደግሞ በጎጃም በሰፊው የአማራ ህዝባው ኃይሎችና ና የብልጽግና ሰራዊት ፊት ለፊት ውጊያ እያደረጉ ስለመሆኑ መረጃዎች ወጥተዋል በጎጃም በወሎ በሰሜን ሸዋ ጦርነቶች እየተደረጉ ይገኛሉ በዚህ ላይ ስዝር መረጃ ወደ እናንተ የምናደረሳቸው ይሆናል በኩለ ዘገባችን የብልጽግና ስርዓት በመክዳት የአማራ ህዝባዊ ኃይል ፋኖን የተቀላቀለው የአብይ አህመድ ከፍተኛ ኮሎኔል የነበረው ኮሎኔል በላይ አንድ አስገራሚ መልእክት ተናግሯል ይህን የተናገረው በትናንትና ከተቀላቀላቸው የምስራቅ አማራ ፋኖች ጋር ባደረገው ቆይታ ነው የአማራ ህዝባዊ ኃይል ፋኖን የተቀላቀለው ኮሎኔል በላይ ምናል የሚለውን መረጃ የምናካፍላችሁ ይሆናል በተያያዘም የአማራ ህዝባዊ ኃይል ፋኖ በድል ግስጋሴ ላይ ይገኛሉ ቢልም በተቃራኒው ደግሞ የመከላከያ ስራዊት በጎጃም ኮማንድ ፖስት ስር የሚገኘው ክፍለ ጦር ሰሞኑን ባደረገው ዘመቻ ከ47 በላይ የአማራ ህዝባዊ ኃይሎችን ወይም በእነሱ አጠራር ጽንፈኞችን ደምስሻለሁ ሲል ዛሬ ገልጿል ስለዚህም የምናደርሳችሁ መረጃ አለም የማይቀረው የአማራ ነጻነት እየተስፋፋ ና አብዮቱ እየተቀጣጠለ ነው ተብሏል ትልቁ የአማራ አብዮት የተባለው ህዝባዊ ንቅናቄ በአማራ ህዝባዊ ሀይል ፋኖ እየተመራ በመላው የአማራ ከተሞች ሊካሄድ ነው ተብሏል ለዚህም የምናካፍላችሁ መረጃ አለ አብይ አህመድ በሚመራው የብልጽግና ስርዓት በርካታ ሰብአዊ ቀውሶች እየገጠሙ ስለማናቸው በየጊዜው ሪፖርት የሚያደርገው የኢትዮጵያ ሰብአዊ መብቶች ጉባኤ ዛሬም ሌላ መግለጫ አውጥቷል በመግለጫው የዜጎች ግታና ግድያ አሳሳቢ ነው ብሏል ዛሬ ኩለ ቀን ባወጣው መረጃ የኢትዮጵያ ሰብአዊ መብቶች ጉባኤ ሪፖርት የምናደርሳቸው ይሆናል እነዚህ የኢትዮ 36 ኒውስ ቻናል የምሽት ዋና ዋና ዜናዎቻችን ናቸው ከኛ ጋር ቆይታ ስታደርጉ በዝርዝር የምታዳምጧቸው ይሆናል ሰላም ጥና ስትልን እንደምናምሽታችኋል የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነሆ የከቲት 19216 ዓ ምት የዕለተ ማክሰኞ የምሽት ዜናዎችን ይዘን ቀረብን እስከ ምሽት ድረስ የተሰሙ አበየት መረጃዎችን ወደ እናንተ ልናደርስ ስቱዲዮችን ተገኝተናል ሁሌ እንደምንለው የተረጋገጠና እውነተኛ መረጃ ለማግኘት የዩትዩብ ቻናላችን ችን አሁን በመግባት ሰብስክራይብ እንድታደርጉ ባክብሮት ጋብዛቸዋለን አሁን ወደ ዝርዝር ዜናዎች ተሸጋቀረን በደቃሚ አብራችን ቆዩም በቅድሚያም እስከ ዛሬ ምሽት በደረሰን መረጃ መሰረት በአማራ ክልል በተለያዩ ከተማዎች ያለና ሰፊ ጦርነት እየተካሄደ እንደሚገኝ ከየከተማዎቹ የደረሱን መረጃዎች ያመላክታሉ በአማራ ክልል በተለይ በጎጃም በሰሜን ሸዋና በወሎ ከበድ ያለ ጦርነት እየተደረገ ይገኛል የተባሉ አሁን በደረሰን መረጃ መሰረት በሸዋርቢት ከተማ በስርአቱ አገልጋይ አመራሮች ላይ በተወሰደው እርምጃ ከፍተኛ ጉዳት የደረሰበትን የፖሊስ ሀዛዥ በሸዋር ሆስፒታል ህክምና ሲደረግለት ቆይቶ ለተሻለ ህክምና በሁለት አይሲዩዚ ሰራዊት ታጅቦ ወደ ደሴ ሲያ ሻለቃና በሻለቃ መከታው ማሞ በሚመራው መሐመድ ቢሆነኝ ኝ ክፍለ ጦር የአገዛዙን ሰራዊት በደፈጣ እርምጃ ወስደው የፖሊስ አዛዥን ጨምሮ አራት ታጣቂዎች ጋር በቁጥጥር ስር አውለውታል በሰሜን ሸዋ የሚገኙት የአማራ ህዝባው ሀይል ፋኖች ተብሏል እንደዚሁም አብይ ሰራዊት በደንበጫ ላይ በኢንጂነር ክበር ተመስገን ብርጌድ የፋኖ አባላት ከፍተኛ ጉዳት ደርሶበታል ተብሏል ለጊዜው ቁጥሩ ያልታወቀ የብልጽግናው ሰራዊት ሀይል ተደምስሷል የጠላት ሰራዊት የተቀመጠበትን ካምፕ የአማራ ህዝበ ኃይሎች ሙሉ በሙሉ በቁጥጥር ስራ ውለውታል ከቡሬና ሁነት ሰላም የተወጣጣ ከሰባት መኪና በላይ የመከላከያ ሰራዊት ዛሬ ኩለቅል ላይ ወደ ደንበጫ ከተማ በመገስገስ ጅጋ አካባቢ መድረሱ ታውቋል ሌሎች አካባቢው የአማራ ህዝባ ፋኖ በጎጃም እገዛና ሽፋን እንደተሰጡ የኢንጂነር ክበር ተመስገን ብርጌድ የፋኖ አባላት ዛሬ ማምሻውን ጥሪያቸውን አቅርበዋል በትያዝም ለደሴ 15 ኪሎ ሜትር ጎልቦ ላይ የአማራ ህዝባው ኃይል ፋኖ ና የብልጽግና ሰራዊት የሞት ሽረት እያደረጉ ይገኛሉን የተባሉ በአካባቢ ያለው የወገን ኃይል አስፈላጊን ሁሉ የተለመደ የደጀንነት ድጋፍ እንድታደርጉ ያስፈልጋል ሲሉ የመረጃ ምንጮቹ አክለው ገልጧል በተጨማሪም የታርጋ ቁጥራቸው 74 48ና 8471 የሆኑ ና የጎን ቁጥራቸው ደግሞ 192 የሆኑ መኪናዎች ፈንጂ ጭነው ከአዲስ አበባ በመነሳት አባይ ብርሃን እየተሻገሩ እንዳሉ ዛሬ ምሽቱን መረጃዎች ደርሰዋል መረጃውን በማንኛውም የመገናኛ አማራጭ በመጠቀም ለአማራ ህዝባዊ ኃይሎች እንድታደርሱ እየጠቁምን መሰል መረጃዎችን በፍጥነት በማዛመ ዓመት ሎግን ኃይል ደጀን እንድትሆኑ ሲሉ የመረጃ ምንጮቹ መልክታቸውን አስተላልፏል ከዚሁ ጋር ተያይዞም የማይቀሩ የአማራ ነጻነት ወደ ድል እያመራ ነው ተብሏል ትልቁ የሚባሉ የአማራ የተባለ የተባለው ህዝባዊ ንቅናቄም በአማራ ህዝባው ኃይል ፋኖ እየተመራ በመላይ የአማራ ከተሞች ሊካሄድ ስለመሆኑ ታውቋል በአራቱም የአማራ ግዛቶች እንደ አዲስ የተነቃቃው የአማራ ህዝባ ኃይል ፋኖ ዘመቻ በጎጃም በጎንደር በወሎና ና በሸዋ ከፍተኛ ድል እየተመዘገበበት ሲሆን የጎጃም ግዛቱን ተነቅነቅ በማስመልከት ዘመነ ካሴ የሚመራው የአማራ የአማራ ህዝብ ኃይል ፋኖ በጎጃም አስፈላጊ መረጃዎችን ለህዝብ እየሰጠም ይገኛል የአማራ ህዝብ ነው በጎጃም የህዝብ ግንኙነት መምሪያ ኃላፊ ፋኖ ማርሸት ጽሁፉ በጎጃም ግዛት ላለፉት ሶስት ና አራት ቀናት ከፍተኛ ትንቅነቅ መቀጠሉን ገልጾ በርካታ አካባቢዎች ነፃም እየወጡ መሆንና ግስጋሴው ያልተጠበቁ ድሎች እየተመዘገቡበት መሆኑን አብራርቷል የአማራ ህዝብ ኃይል ፋኖ ማርሸት ለአማራ ድምጽ በሰጠው ቃል የአማራ ህዝብ ኃይል ነውን ግስጋሴ አስመልክቶ ተከታዩም ብሏል ፋኖ ማርሸት ዘመቻ መራዊ አልቋል ወይስ ይቀጥላል በሚል ለቀረበለት ጥያቄ ዘመቻ መራዊ መቀጠሉን እንዳለ ሆኖ አሁንም ባለው መነቃቃት አዳዲስ ዘመቻዎች እየተካሄዱ እንደሆነ አስረድቷል አሁን ባለው አካሄድ በጥቂት ቀናት ውስጥ ሙሉ በሙሉ የጎጃምን አካባቢዎችን አካባቢዎች ማውጣት እንደሚቻል የገለጸው የህዝብ ግንኙነት ኃላፊው ሰሞኑን መንገዶች እንዲዘጉ የተላለፈውን ትእዛዝ ለዘመቻው ትልቅ አስተዋጽኦ ማድረጉን ጠቅሶ የአገዛዙ ጦር መግቢያ መውጫ እንደጠፋበትም አረጋግጧል ግራንድ አማራ ሪቮሉሽን ወይም ትልቁ የአማራ ቢዮት በሚል ስለተጀምረው ፕሮጀክት ምላሽ የሰጠው ፋኖ ማርሸት ባህር ዳርን ጨምሮ በአማራ ክልል ተላላቅ ና ትንንሽ የወረዳ ከተሞችን ማዕከል ያደረገ ህዝባዊ አብዮት በቅርቡ እንደሚካሄድ በማስረዳት ለህዝቡ ጥሪውን አቅርቧል እውነታዊ ቢሆንም የመንግስት ሚዲያዎች ና የመንግስት ደጋፊ ጦም ማርያን በአማራ ክልል እየሆነ ስላለው የሚሉት የሚዘግቡት በተለየ መንገድ ነው ዛሬ የወጣው መረጃ ብንመለከቱ እንኳን የመንግስት ሚዲያዎች እንደተናገሩት በጎጃም ኮማንድ ፖስት ስር የሚገኘው ክፍለ ጦር ሰሙኑን ባደረገው ዘመቻ ከ47 በላይ ጽንፈኞችን ደምስሻለው ሲል ዛሬ ከሰዓታት በፊት ዘግቧል የፌዴሪ መከላከያ ስራዊ ሰራዊት ዛሬ ከቴት 19 መረጃ መሰረት የክፍለ ጦሩ አመራር እንዳስታወቀው በምዕራብ ወጃም ዞን ሰክላ ወረዳ አጉት ቀበሌ በተደረገ ውጊያ 8 የጽንፈኛውን አመራሮች ወይም የአማራ ህዝቦ ኃይሎችን ጨምሮ 47 አባላቱ ተደምስሷል ጽንፈኞችን ጨምሮ የነፍስ ወከፍ ና ሌሎች ቁሳቁሶችም ተማርኳል ሲል ነው የኢፌድሪ መከላከያ ስራዊት ዛሬ በማህበራዊ ትስስር ገጹ ያሰፈረው በማስቀጠልም ከተደመሰሱት 8 የጽንፈኛው አመራሮች መካከል ባንቲ ሀይልና እንደሻ የሚባሉ የሎጂስቲክስ አመራሮች እንደዚሁም ሻምበል ዋሌ መኮንን መኮንንና ደሴ ወለላ የተባሉ የተዋጊ አመራሮች ይገኙበታል ሲል ዛሬ አስተጋብቷል ይህን ከመንግስት በኩል የሚወጣኑ መረጃ ግን የአማራ ፖለቲከኞችና የአምራ ህዝበ ሀይል ፋኖ ህዝብን ለማታለል የሚወጣ ፕሮፓጋንዳ እንጂ እውነታው የአምራ ህዝበ ሀይል ፋኖ የበላይነትን እያገኘ ነው በሚለው ይስማማሉ ወደ ሌላኛው መረጃችን ስናልፍ ኢትዮ 36 ኒውስ ናል በኩለ ቀን ዘገባ ኮረኔል በላይ የብልጽግና ስርዓት በመክዳት በትናንትና ሁለት የአምራ ህዝበ ፋኖን መቀላቀሉን በዜና ወጃችን ማስተላለፋችን ይታወቃል አሁን ማምሻውን በደረሰን መረጃ መሰረት የብልጽግና ስርዓት በመክዳት የምስራቅ አመራ ፋኖን የተቀላቀለው ኮሎኔል በላይ በትናንትና ሁለት ከምስራቅ አምራ ፋኖች ጋር ባደረገው ቆይታ ይህንን መልእክት ይህንን ንግግር ተናግሯል ፋኖን የተቀላቀለው ኮሎኔል አንድ በጣም ወሳኝ ነገርን የተናገረው የአማራ ህዝብ ኃይል ፋንድ ከመንግስት ጋር ከተደራደረ የአማራ ህዝብ ላይ እስከ መጨረሻው ይሞታል ብሏል በማስቀጠልም ከዚህ ላይ እንደሚያስረዳው አብዛኛው ሰራዊት የሚሰጋው የአማራ ህዝብ ኃይል ፋኖን ተቀላቅለን ፋኖ ከመንግስት ጋር ቢደራደር አላስፈላጊ ዋጋ እንከፍላለን የሚል ከፍተኛ የሆነ ስጋት በመከላከያ ሰራዊት ውስጥ አለ ይላል ምክንያቱም በህዋ ጦርነት ያሁሉ ዋጋ ተከፍሎ አብይና ጌታቸው ሲተቃቀፉ ያየና በመሀል ያሁሉ ሰራዊት ደመከልብ ሆኖ ስላየው አይፈረድበትም ይላል ኮሮኔሉ በማስቀጠልም ኢትዮጵያ ሰራዊት ከደርግ እስካሁን ድረስ የታዘበ ውነታም ይሄ ነው የድሃ ልጅ አልቀል ፖለቲከኛና ጥይት አቀባይ ይተቃቀፋል ፈርጦም በውጭ ይኖራል በጠላት ወገን ያላችሁ ወይንም ደግሞ በመከላከያ ውስጥ ያላችሁ የወታደር አባላት ማወቅ ያለባችሁ የአማራ ህዝብ ሀይል ፋኖ ከብልጽግናው ጋር በፍጹም ስለማይደራደር ያለምንም ጥርጣሬና ፍርሀት የአማራ ህዝብ ሀይል ፋኖን ትግል ተቀላቀሉ ሲል ጠሪውን አስተላልፋል በማስከተልም ፈጽሞ ስጋት አይግባችሁ ከዚህ ላይ ሰፊ ግንዛቤ ሊፈጠርላችሁ ይገባል እሱም ይህ ስርዓት ሳይነቀል የሚቆም ትግል እንደሌለና ይህን ትግል በድርድር ሰበብ የሚያቆመው ማንም ምድራዊ ኃይል እንደሌለ ነው አያሌው ሞኙ ሰው ዘፈን ከዘመኑ ጋር ተቀብሯል ሲል ተናግሯል አብይ አህመድ በሚመራው የብልጽግና ስርዓት ምክንያት በሀገሪቱ ከፍተኛ የሚባል ሰብአዊ ቀውስ እየተከሰተ ይገኛል ይህንን ሰብአዊ ቀውስ ምክንያት በማድረግም የኢትዮጵያ ሰብአዊ መብቶች ጉባኤ በየጊዜው አዳዲስ መረጃዎችን ያወጣል ዛሬም የኢትዮጵያ ሰብአዊ መብቶች ጉባኤ በወጣው መግለጫ የዜጎች እገታና ግድያ መንግስትን ኃላፊነቱን ባለመወጣቱ እየተባባሰ ነው ሲል ገልጧል ይስመኩ በዛሬ ለት መግለጫ በተለያዩ የሀገሪቱ አካባቢዎች ዜጎች ላይ ባልታጥቁ ቡድኖች እየተፈጸመ ያለው እገታ ና ግድያ ከጊዜ ወደ ጊዜ እየጨመረ መጣና ከፍተኛ የሆነ ሰብአዊ መብት ጥሰት እያስከተለ ሲሆን ይህም መንግስት ያለበትን የዜጎችን ደህንነት የመጠበቅ ኃላፊነት በአግባቡ እየተወጣ ባለመሆኑ የመጣ ነው ሲል ገልጧል ለአብነትም የካቴት 11 ቀን ታጣቂዎች በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምስራቅ ሸዋ ሀገረ ስብከት ዝቋላ ደብረ ከዋ ከብታቡ ነገብ መንፈስ ቅዱስ ገደም ላይ በሚገኙ አምስት አባቶች ላይ የተፈጸመውን ግድያ ጉባኤው አስታውሷል የካቴት 6 ቀን ሲመጣ እየተነስተ ወደ ኤፍራታ ግድም ወረዳ በርግቢ ወደሚባል ቀበሌ በመጓዝ ላይ ነበሩ ስድስት ሰዎች ላይ በአካባቢ በነበሩ ታጣቂ ኃይሎች ተገድለዋል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ዛሬ አስታውቋል ግድያውን የፈጸሙ ታጣቂዎችም ጥቃቱን ከፈጸሙ በኋላ ከአካባቢው የተሰወሩ መሆኑን ኢሰመጉ ካሰባሰበው መረጃ ማወቅ መቻሉንም አንስቷል ስለሆነም በአለም አቀፍ የሰብዊ መብቶች ተቋማት በተሰጠው ምክራ ሀሳብ መሰረት ሰዎችን አስገድዶ ከመሰወር ለመጠበቅ የወጣውን አለም አቀፍ ስምነት የኢትዮጵያ መንግስት በአስቸኳይ ማጽደቅ አለበት ሲል ይሰመጉ አጽንኦት ሰጥቶ መንግስትን ወቅሷል የኦሮሚያ ክልል መንግስት በክልሉ በታጣቂ ቡድኖች እየተፈጸመ ያለውን የሰብአዊ መብት ጥሰት ከማውገዝ ባለፈ ስርነቀል ሁሉን አቀፍ ክትትል በማድረግ ወንጀለኞችን ለህግ እንዲያቀርብ የጠየቀው የመብቶች ጉባኤ ዘላቂ ሰላም ይመጣ ዘንድ በተለያዩ ቦታዎች የሚቀሳቀሱ ታጣቂ ቡድኖች ሰላማዊ መንገድን እንዲመርጡ ጥሪውን አቅርቧል የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ሆ ላይቃቴት 192016 ዓ ም ለተማክሰኞ ለምሽት የደረሱን አበይት መረጃዎቻችን ነዚህን ይመስሉ ነበረ ከመረጃዎቻችን ጋር ስለዘለቃችሁ እናመሰግናለን የተረጋገጠና እውነተኛ መረጃን ለማግኘት ኢትዮ 36 ኒውስ ቻናልን ሰብስክራይብ አድርጉንላለን በነገው ዘገባችን እስከምንገናኝ በያላችሁበት በሰላም ቆዩን